አሁን እዛ እንደ ተለመደው ዘፈን እንደ ተለመደው መልእክት አይደለም እናስተላልፍ ሶስት ነገሮችን እናስባለን አንደኛው ገና ያልገባዋል አሁን ማማራም የጥላትን አስከፊነት እና የጥላትን ገመና በደንብ አርጎ ማሳየት መቻል አለበት ኪነቱ ስለዚህ ጥላቻ ማዳበር አለበት የራሳችን ህዝብ ራሱ እነሱ በሚጠሉን በ50% እንኳ ምን ጥላቻው አይመስለኝ እነሱ በሚጠሉ ልክ ብንጣላቸው በጣም ጥሩ ነው እሱን ካልቻለን 50% እንኳ የሚጠላ ጥላቻ ወደ ውስጥ መግባት አለበት አንድን ጦርነት ድል ከሚያደርጉት ነገሮች አንዱ ጥላቻ ነው በጥላት ላይ ጥላቻ መፍጠር መቻል አለበት እና በደንብ የሚንገበገብ አሁን እዚህ ስታነሱት እንደነበረ ህዝቡ ወደዛ መምጣት አለበት ጥላቻ ምሬት ሰቆቃ ልቅሶ ደግሞ መሆን የለበትም ወኔ ከዛ ተነስቶ ይሄንን ሰይጣን ማጥፋት አለብኝ የሚል ወኔ ተነሳሽነት ማዳበር መቻል አለበት ሁለተኛው ፖይንት ይሄ ሶስተኛው ወኔውን በምንድን ነው የሚገልጸው ወይ ገንዘብ በማውጣት ነው ወይ ሰራዊት በመሆን ግንባር ላይ በመጋፈጥ ስለዚህ ማሰለፍ በማንኛውም ደረጃ የሚሰለፍ ማህበረሰብ መፍጠር መቻል አለበት ከዛ የተሰለፈውን ደግሞ ላላማው ቁርጠኛ እንደሆነ ሸብረክ እንዳይሆን